የቁርአን ጊዜ ቡላ ጊዜ ሲሄድ ሰው ዘመሻ ማለት ነው። ሲሄድ ጊዜ ሲንቄ ሁሉቅ ይባላል። ሁሉ ቀቡሌ ዋናማቶላ ሁሉ ባልና ሚስት ሲጣሉ በዚች በሲንቄ ነው የሚያስታርቁት። እቺ ሲንቄ ካዘች ማንም ሰው አይነካትም። ይሄ ደግሞ ልጃገረድ ስታገባ ማለት ነው ቱርጎ ይባላል፣ ወይም አደስ አደስ የሚደረግበት ነው። ይሄ ቡቄ ይባላል በኦሮምኛ። እቺ ደግሞ የአደስ ቀን ይባላለች። የአደስ ቀን ማለት ነው አሁን እቺ ሲንቄ ማለት ነው። እዚህ ካሉ በቃ ማንም ሰው ጦርነት እንዲሆን በዚህ ነው የሚያቆመው ማለት ነው። ሰዎቹ ሲጣላ ጊዜ ሲንቄ ይዞ ነው ወደ መታረቅ የሚሄዱ። ስናብ እንብቃልክ ሲንቄ ይዞ ነው ወደ ወንዝ የሚሄዱ። አዳ ሲንቄ እንደዚህ ነው። ሴቶች ሲወልድ ጊዜ፣ ባለቤት ሲመታ ጊዜ በዓላችሁ የእኛ በዓል ነው ጊዜን ያድራል። ወደ ቤት አይገባ ያድራል እንጂ አይገባ። ምን ሲሆን ነው ውጭ የሚታደረው? ስለ ባሌ ተቆጣ በሬ አምጥቶ ያረዳል። ያን ጊዜ ነው ወደ ስጋ በልቶ ወደ ቤት የምታገባ። ደጅ ወጥቶ ሁሉ ሴት ሲንቄ ይዞ ወደ ደጅ ወጥቶ በሬ አምጥቶ በሬ ከመጣ ወደ ታርቆ አርዶ በልቶ ወደ ቤት የሚመጣ። ከዛ ውጭ ግን አይገባም። ወደ ቤት አይገባ። ጀርባ ላይ ሸክሞ ነው ይዞ የሚሄደ። ሴቶች የመታ በዓል ጋራ ይዞ ነው የሚሄደ። እምብ ካልክ ደግሞ ያ ሰውዬው ትቶ ወደ ሌላ ቤት ነው የሚሄደ። ወደ ሌላ ቤት ሄዶ ክብር ከአገኘ ቁጭ ብሎ ነው ወሬ ይታረብ። ሲንቄ ወንዶች ጦር ይይዛል አይደለም? የሴት ጦር እኮ ነው ሲንቄ። ሲንቄ ብሎ ሁሉ እንጨት አይደለም፣ ሲንቄ የሚያወጣ እንጨት አለ። ስለዚህ ፈልጌ ነው ሲንቄ የሚያወጣ። ስታገባ ቀን ባለቤት እንትን የኦሮሞ ትራስ አለ አይደለም? የእንጨቱ ይህና ሲንቄና ትራስ ባለቤት ወደ ባለቤት ሰጥቶ ፊት ለፊት የሚሄደው ባለቤት እኮ ነው።
ኋላ ይገባለሽ ጋዳ ውስጥ ገብቶ አስተንሾ ነው የሚተዋወቀው። ማ ወጥቶ ደግሞ መልሶ ወደ ቤት ይገባል። ሲንቄ የሚያመጣው ባለቤት ነው ማለት ነው። ባለቤት ነው መጀመሪያ ሲታገባ ቀን ባለቤት እኮ ነው የሚታገባው። ባለቤት ነው ትራስና የኦሮመንቲን እንጨት ትራስ አለ አይደለም? ሲንቅና ያኛ ባለቤት ነው ይዛ መጀመሪያ የምታገባ ጀርባ ላይ ነው። አባትና ልጅ ቀድሞ ነው የምታገባ። ወንዶቹ ማለት ነው? አዎ ቀድሞ ነው የምታገባ። ሴት ደግሞ ወደ ኋላ ቀርቶ በሱ ጀርባ ነው የምታገባ። ይሄ የአዳ ልብስ እኮ ነው። የአዳ ልብስና ያኛ ልብስ አንድ አይደለም፣ ልዩነት አለ። ይሄ የአዳ ልብስ እኮ ነው። የእናት ማለት ነው? አዎ የእናት አዳ ልብስ እኮ ነው። አዳ ልብስ እኮ ነው። ማን ነው የሚለብሰው ይሄን? ትልቅ ሰዎቹም እናት የማናገር የሚችሉ እናት ትልቆች እናት ነው የምታለብሰው። ምን የሚናገር መቻል እንደዚህ ነው የምታለብሰው። ሴቶችስ አዳ ስንቄ ለመሆን ምንድን ነው የሚያስፈልጋቸው? ምን ሲሆኑ ነው አዳ ስንቄ የሚባሉት? ምን ሲሆኑ ክብር አለኝ ክብር አለኝ። ሴት ስንቄ ሰው ልብሱም ለበሰ ከወጣ ድረስ ምንም አንድ ነገር ፊት ለፊት አይወጣም። አሁን ወንዶች ጦር ይዞ ይሄዳል አይደለም? ክብሩ ደግሞ የወንዶች ጦር ይበልጣል። ይሄ እንደዚህ ነው። ሲንቄ ከወንዶች ጦር ይበልጣል? አዎ ሲንቄ የወንዶች ጦር ይበልጣል። ሰው ደግሞ ካጣላ ወዳ ሲንቄ ይዞ እለለለለል ስትል ጦርነት ይቆማል። እንትን የወንድ ጦር ይውጋል ብሎ ይሮጣል አይደለም? አይሮጥም፣ ሲም ብሎ ይቆማል እንጂ። ይሄ እኛ ባል እንደዚህ ነው። በጣም አመሰግናለሁ። አዳ በጣም አመሰግናለሁ።